ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ አራተኛ የሆነው የማዕከል ኢትዮጵያ ክልል ተዋቅሯል በክልሉም የጉራጌ የሀዲያ የስልጤ የሀላባ የከባታ ጠንባሮ ዞኖች ና የየም ልዩ ወረዳ በአንድ የጋራ ክልል ስር እንዲቀጥሉ የቀረበውን አጀንዳ ከጉራጌ በስተቀር ሁሉም የዞንና የልዩ ወረዳ ምክር ቤቶች ውሳኔውን በይሁንታ ተቀብለውታል አደረጃጀቱን ከተቀበሉት መካከል አንደኛው በሆነው የከንባታ ጠንባሮ ዞን ስር የሚገኘው ዶንጋ ወረዳ ግን ሌላ ህገ መንግስታዊ ጥያቄ እንዳለ ያለ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ ዶሆድሄፓ ነሀሴ 23 ቀን 2015 ዓ.ም ም በሰጠው ጋዜጣዊ መግለጫ አመልክቷል የፓርቲው ስራ አስፈጻሚ አባል አለሙ ከበደ የዶንጋ ወረዳ በልዩ ወረዳ ለመደራጀት በህግ የሚያስፈልገውን መስፈርት ሁሉ ሟልቶ ቢጠይቅም የዞኑና የክልሉ የመንግስት የስራ ኃላፊዎች ጥያቄው ፌዴሬሽን ምክር ቤት ደርሶ ውሳኔ እንዳይሰጥበት አድርገዋል ያሉት ምክትል ሊቀመንበሩ ለገሰ ለመንጎ በበኩላቸው የዶንጋ ህዝብ በፌዴራሉ ምክር ቤት አንድም እንደ ራሴ የሌለው ጭ ቁን ህዝብ ነው ሲሉ አክለዋል የሚፈጸመው የመደራጀት ማብት አፈና እና ረገጣ የለውጥ መንግስት በአስቸኳይ እንዲያስቆምልን አበክረን እንጠይቃለን የዶንጋ ማይከላዊ ኢትዮጵያ ክልል ህገ መንግስት አንቃጽ 47 የክልሉ መንግስት መስራች ብሔሮች ብሔረሰቦች እና ህዝቦች እኩል መብትና ስልጣን አላቸው ይላል ስለሆነም የመይከላው ኢትዮጵያ ክልል የዶንጋ ብሔረሰብ በልዩ ወረዳ የማደራጃት ህገ መንግስታዊ መብት ተጠቃሚ በማድረግ የመልካም አስተዳደር ችግሮችን ካወዲ በመፍታት የብሔረሰቦችን የጋራ ተጠቃሚነት እንዲያረጋግጥልን ዘን በአጽኖት እንጠይቃለን በዶንጋ ላይ ዞኑ እየፈጸመ ያለው ኢፍታዊ አሰራር በህግ አግባብ የለውጥ መንግስት እንዲያስቆምልን እንጠይቃለን ምርጫ ሲደረግ አንድም ጊዜ የኢትዮጵያ ህገ መንግስት በሚፈቅደው መሰረት አንድ ብሔረሰብ የራስን እድል በራስ በወሰን አካባቢውን የማስተዳደር እኛ ገንጠል ምናምን የምንጠይቅ አይደለም በመሰረቱ እሱንም አንደግፈውም እና በኢትዮጵያ ጥላ ስር የራሳችንን እድል በራስ ማስተዳደር መብት እንዲሰጠን ጥያቄ አቅርበን ያ ጥያቄ አለአግባብ ተከፍ ብሏል በየደረጃው ላለው ሰሚ መስማት ለሚገባው ሁሉ አሰምተናል አቤቱታችን መልስ አላገኘም ይታፈናል ወርዶ ወርዶ ይህ የህዝቡ መብት ተነጥቋል የሚሉት ደግሞ የፓርቲው ሊቀመንበር አየለ መከንጎ ናቸው የዶንጋ ልማት ማህበር ሊቀመንበር በበኩላቸው በልዩ ወረዳ የመደራጀት እና የልማት ጥያቄ ተመልክቶ መፍትሄ ይሰጠን ሲሉ ጠይቀዋል ህዝቡ አሁንም የሚመለከተውን አካል በደብዳቤና በህግ በላይነት ሊያስከትል እየሮጣ ባለበት ለሚደርሰው በደል እና መተላለፍ ለሚጎዳው ህዝብ የክልሉ ማዋቅርና የፌደራሉ መንግስት አልቃ ገብቶ የህዝቡን ጥያቄ እንድመለስ የታቸኛው ማዋቅር የዞኑን መዋቅርን ጫና ጣልቃ ገብቶ እንዲያረጋገልን ዶንጋ ህዝቦች ዴሞክራሲያዊ ፓርቲ አብክሮ መግለጫውን አቅርቧል ስለዚህ ይሄ ህገ መንግስቱ የጣሰበት ዞን ነው ህገ መንግስቱን ማያቅ ዞን ነው ስለዚህ በጥቂት እብርተኞች በጥቂት ጉልበተኞች በጥቂት የመንግስት ባለስልጣኖች እኛ መንግስትን እየተቃወመን መንግስት ታች ላይ ያስቀመጠው ህዝብን ከህዝብ ለመለያት የሚደረገው ነገር መንግስት አይቶ እንዲያስቆምልን ትላንት ወጣቶች እንደሞቱ ዛሬም እንዳይሞቱ ነው ዞኑ ላይ የሚደረገው የምናገረውን ሰው አፍኖ ማሰር ከዛም በኋላ ከስራ ገበታ ላይ ማፈናቀል እንዲሰደዱ ማድረግ ለማኝ እንደሆኑ ማድረግ የፖለቲካ ኢኮኖሚያዊ ተጠቃሚነት እንዳያድርጉ እንዲሸማቀቁ የማድረግ ስራ ነው እየሰሩ ያሉት ይህን በሰላማዊ ዲሞክራሲያዊ ህግን በላይነት ተከታትሎ የሚሄደውን ብሔረሰቡን የህግን በላይነት በማይመለከተው መንገድ ጣልቃ የሚገባው የዞኑ መዋቅር ኢትዮጵያን የሚገዛው የህግ በላይነት እስከሆነ መጠን አልቃ ገብነቱን እንዲያቆም ዶንጋይ ህዝቦች ዲሞክራሲያዊ ፓርቲ አበክሮ ይገልጻል አሻም የፓርቲውን መግለጫ መነሻ በማድረግ የከንባታ ጠንባሮ ዞንን መላሽ በዚህ ዘገባ ላይ ለማካተት ሙከራ ያደረገች ቢሆንም ለጊዜው ሊሳካላት አልቻለም ምላሹን ባገኘችበት አፍታ ግን የምታስተናግድ ይሆናል